سلام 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 ودي أليكس أفرو بيتسابوش اندي ناچو اندي كرماچو اندي منالاچو اني جيك بتعم دانا ننجيك زيابيري مسكين كبرو اسفالة فتاري ان انتم بيالاچو بسلاماچو بزتي باللن يال كون زاري جيك بتعم بتعم يهونا بتعم وست امينكا يه پارلاما قويتان ايچه እንዶ ምንድነው እንደዚህ ያለ ነገር ሊፈጠር የቻለው ለምንድነው በያሰብኩና በጣም ከእናንተ ጋራ ሐሳባችንን ሼር እንድናረግበት በዬ አስቤ አንድ ቪዲዮ ለመስራት ተነሳሳሁና ቪዲዮን በመጀመሪያ ያሳያችኋለሁ ወደ ቪዲዮ እንሂድ አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት በያምናል የአማራ ህዝብ ምናልባትም ለሴንትራል ለማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ ያካደል መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውድቀት ነው ምንም ልንሸፋፍነው አይገባም ይልምነት አለ አንዱ ከባለፉት ስተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ ሆኖ ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ወዲ አሌክስ አፍሮ ቤተሰቦች እንግዲህ ከተናገሩት ውስጥ ቀንጨብ አርጌ ነው እንደ መግቢያ አርጌ ያሰማኋችሁ ያ ዋና ንግግራቸውን አሁን ይቀጥላሉ ወደ ዋና ንግግራቸው እንሄዳለን አሁን በደም አዳምጣቸውና ከዛ መልስ እንገናኛለን በዛሬው ለት የሚበንስቶች ምክር ቤት የተጀመረውን የታወጀውን ያስቸኳይ ጊዜዎች ፓርላማው እንዲያጸድቀው ቀርቦልናል። የሚገርመኝ አሁንም ካለፉት 5 ዓመታት ስህተቶቻችን ጥፋቶቻችን መማር አለመቻላችን ነው። ያለፉት 5 ዓመታት ያሳዩ አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካው ችግር ይፈጥራል ያንንም ፖለቲካው ችግር ፖለቲካዊ መንገድ ከመፍታት በሆነ ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት እንከሳቀሰ ይህ አሁን ያለው መንግስት ባህሪ ሆኗል ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ይቻል ነው ባሁን ወቅት ኢትዮጵያ ምናልባትም በመድር ላይ ሰላም የሰፈነባት ሀገር ተወለደ ነበር ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ አስቸኳይ ጊዜዎች ታውጀው ተደግሯል ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያየ ጊዜ ተቋቁሞ ተንቀሳቅሰዋል ነገር ግን አንድም ያቃለሉ ችግር የለም የተወሰነ ሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው ለምሳሌ ትግራይን ጦርነት መውሰድ እንችላለን ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ሲጀመር ያ ጥፋት ወደ መገታቱ ሄደ የኢትዮጵያ አስከፊው ጦርነት በታሪኳ የቆመው ፖለቲካዊ መንገድ ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብያምናል። የአማራ ህዝብ ምናልባትም ለሴንትራል ለማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም
فلقو يتعدل مسارات عوي مكنياتو يبلس قلنا منغس دي فوليس كامرار وكتنو منم لن شفافنو عيك بام يلم نتاني عنلو كبار نفوت صفتشات مماري اللبن مي مسلين يهز يسافي وهز بيجاكي هون ودا تفاعت ميامرو چبروشن سكن نبلو عيكو كمفتاتي لن يهتا كيس برنو چادر بوي مملكت كبرانك كهون فرجا وچين بمهابر سبلاي بماسار رب يبلن تحبرا تسبن كوتا يمادرق منجل يبلد قفاقني عباب سوالي من المنطاني يهز مجمّر يا يبلس قلنا منجز تنخارا دقاتي نبر له الله كنم جلسن تنخارا دقاتي بايداتم تسفايا يتطالب بديلو تنكس قاسي عقبات جاو مسافو سيقنز يا منجز تستطوشن بيتارمو عادبكو يهجوها هزبنو عادبكو يون انجي ستطوشو كم يتارمو يلك تبعب سو بيتو بيا يقربك زي تاريخونو بمياو بدرجة انجو يا بمان دخلاي ميدر ستقات انتقاونو يتاك دلو للو يتاك دلو هز يا مارا هز مان نتو مسارة تيادر رجيز من الاجب يفا بتكتاتاي تبسو كم من وربت ايو بغب بمتوشي وچو ميكوط ومدر تفناتنا ارمي لكون يا فراون حبتنا نبرك بيبو تاوتو بمفناتنا لقل قسقلنا نا لوردت يتعرر رجبت ميتا تفتر يهم تعرمو سواوي كبرون دي تبك بماننتو لا يتمسراتو تقاهدو چندي قولو لات بسلاما يونيتا منقستن دقمو يقاقمو ستا يكينورا اگر قل لمنقست يا قربو بسلام يمنور انا يفتت اياكي سمي لياغي كرتو منقست بميساتا كيتا لايك فرجا وچنا يتزابا ترقم كاقزي ودا قزي تقاطو تبابسو اماران رهت منسات مفناكب سبب فلقو مجدل منقلانات انا ما سروزتا يتكبرو يمكر بيطاوال كاواجو قاتا يعجلت بالله شكرا لك يواجو ناس تلاك نتنا وانتر يجال فرلو هاي تكبرون ودا واجو عزتا اشي يمنقست تقو اماتلو ودي أليكس أفرو بيتسابوش اسكاهون پارلاما عبالاتو يتأيكو يالو مويم يابرار رويالو تن نگر سمتاچوا لاحون نو كذيبو حالانو تياكي نا كرکروست ميگابوت فيديو بدن باد دام يمنگست تاكو عماتلو قيادة بمي مسلاقوان باسكف في هنيتا يتغف بابت يبنيا سلوانم آهون يتكاعدة يالو يامار آزي يتكاو مونگستاسي اني موقلو تكيف بودن ويس أفنيا ويمنامن هيللم موكرو يامارا هزبن يامارا هزبن يامارا هزبن كامون كسكاسي يتطرع كما قفن نابده بيوددو كتانو يامارا هزبن كمر تقوططوا يتقوطان هزبن دمو بحاي الغوطة دراوي منغد ماشينا فايت كان فهونا في هنچكر بكرن در لمبتاف كتفر لغا مطيو نسكاون بامارا كلل هنا بلي روح يسنا ساتي يا قال سكر سموكر كربو اگر امرا كبات ما سيبر رو ازينا وش يسنا ساتي يا كي سلال نسونا اهون كاني اهون كزي بيت كيتنا كرو يا تتبرو مكر بيت عبال مكر بيتون يوان الجدو سلحونا انيا اهين ناس جاكوا عواج بس انتهي نعونجي بامارا حزب الله يدلمنا اهي بستقاكلا لبت همسكنا لبت تكلم أساس سبع ونوستو بس أكبر أصابهم بياتك أما سكرا اللي تكبرو أفو نجدي تكاومون يسمى تلو تكاومو تياكي يكرب باتشونو كذبو على ميهدو حساباتشون لمش الرس بتقام نمي فتاتن واتشو جيك بتقام بميقر مونيتا يمكر بيت عبال نواهوني تياكو ني بتقام بتقام ميقر من يزيقانو نكتل سكين أما سكرا اللي تكبرو أفو بي يشكر عهد بكرن الله مفتاح كتفلق مفتيهو سكاون بامارا كلل مونا بليرو چهيتو بيا كفلوش سموكر كرمو اگرن ودكفة تقات تفات يمرا وطا درو هاي المدتك امسايهون قلت كيو جثنين ملمنا تالي يشكرو مجم مريم مجح الرشام قلت كيو نونا اهم بامارا كلل سلامنا مرقاقات اندي مادا كتفلق نيمي تايي
አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በጅቡ ያከብረው ከነበረው ህዝብ ጋር እንዲጋጭ ወደ መደረቡ ስፈት ነውና መንግስት በራሱ ክፋትና አቅመሚስነት ያጣው ቅቡልነት መሳሪያ ኃይል ለማስመለስ መሞከር የጥፋት መንገድ ነው። ሰራዊቱን ከህዝቡ ጋር አጣቆራጥቶ የሚል እምነት አለ። አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ መመለስበት ሁኔታ መፈጠር አለበት። ከሶስት ወር በፊት የመከላከያ ሰራዊትን የአማራ ህዝብ ጠባቂው አድርጎ የሚመረከት ህዝብ የነበረ ምክር ቤቱ ቆሙ ነው መጠየቅ ያለበት። አሁን ለምን ተፈጠረ? አሁን መከላከያ ሲመጣ ያጠፋ አይነ ብሎ ለምን ስጋት ውስጥ ገባ? ይሄ በአግባቡ መጤን አለበት የሚል እምነት አለ። ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ። ሶስተኛ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና አካሄድ ጥያቄ እሺ ብዙ ብላለው አንዴ የተከበራችሁ እንደማመት የተከበሩ አቶ ገዱ አካሄዱን ስታ አይደለም ክልሉን ሲያስተዳድሩ የቆዩ ኖት ብዙም የሚያቆት ነገር አለ። አሁን የተነሳ ያለው ከአጀንዳ ውጪ ነው። ወደ አጀንዳው ተመልሰው ካነሱ ያንሱ ያለ በለዚያ ግን ደንባችን ላይ የሆነና አካል ብሌም ለማድረግ ዲፌም ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም። ያ ስላለ ሌላ መድረክ ላይ ያነሱ ሐሳቦን መብቶት ነው። እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ አንድ ደቂቃ ሰጥቶታለሁ። በጣም አመሰግናለሁ። የተከበረው ምክትል አፈ ጉባኤ ብጨርስ ችግር የለው የጋራ ችግራችን ለመፍታት ነው እያቀረብኩ ያለው። ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስርዓት በተግባር እንደሚታየው የተከበሯል። የስነስርዓት ጥያቄ ዝም አለ። ስነስርዓት ጥያቄ ጅግ በጣም ነው የሚያሳዝነው። እነት ለመናገር ነው እስካሁን እየሰማሁት ባለው ሁኔታ ላይ በጣም የሚነሱ የአካሄድ ወይም ደግሞ የሚነሱ የሐሳብን ማቋረጥ ወይም ደግሞ ሐሳብን ሊገለጽ የተፈለገውን ሐሳብ እንዳይገለጽ ያደረጉት ያለው ጥረት ጅግ በጣም የሚያሳዝን ነው። ለኔ በጣም ነው የሚያሳዝነኝ እና እንደው ቪዲዮውን እንጨርሰውና በአጠቃላይ ሐሳቤን ጠቅለል አድርጌ እናገራለሁ። እንቀጥል። የሰለስለጥየ ሳጥረው ካነሳውት ውጭ ሌላ ማሳሰብ ያለ ሌላ የማነሳው አንደኛ ከአዋጁ ውጭ ሌላው እያነሳ የተከበሩ ምክር ቤት አባል መንግስትን ከስልጣን እንወርድበት ነው። መንግስት ከስልጣን መውረድ የሚችለው በምርጫና በምርጫ ብቻ ነው። ሶ ይሄ ትክክል ስላልሆነ ቢታረሙ የሚል ሀሳብ ለመስጠት ነው። አመሰግናለሁ። አጠቃለሁ ወደ ሚቀጥለው እንሄዳለን። በአጠቃላይ እኔ ከንትኑ ከአዋጁ መንፈስ አልወጣም። አሁንም ያልኩት ይሄ ክልሉን ለማስተዳደር የቅቡልነት ችግር ስላለ ሁሉንም በማሳተፍ የጋራ መፍትሄ መፈለግ ይቻላል የሚል እምነት ስላለኝ ነው። ችግሩን በዘለቄታው ለመፍታት አሁን በአዋጁ በተግባር በዋለባቸው ጊዜ አንድ ሲንግላው ታደርጉ አንድ ብሔር አባላትን እንዲህ ለጥቃት በሚያጋልጥ መንገድ መሆኑ ራሱ ምን ያህል አስከፊ ነገር እንዳለ የሚያመለክት ነው። ሌላው አምስተኛ ማነሳው አሁን በአማራ ክልል በሚታየው የተቃውሞ እንቅስቃሴ ዋነኛ ተዋናዮች አርሶ አደሮች፣ ወጣቶች፣ ሰፊ የከተማ ነዋሪዎች ናቸው። ዋነኛ ጥያቄያቸውም ሰርተን እንድንኖር ሰላም አትንሱን፣ የደረስንበት ላለው እየደረሰብን ላለው በደል ፍትህ ይሰጠን፣ በነፃነትና በዲሞክራሲ መንገድ ሀሳባችንን እንግለጽ ወዘተ የሚሉ ናቸው። አሁን ግን በተገላቢጦሽ እየሆነ ያለው
ይሄ የራሳቸው ጥያቄ ሆኖ ያለ ሌሎችን ክልሎች አገይንስ አማራ ሞቢላይዝ ለማድረግ በተለይም ደግሞ ከኦሮሞ ህዝብ ጋር አንዳንድ የሚነሱ አገይንስ ኦሮሞ ይገሙኛል እዚህ ቤትም ጭምር የሚነሱ ሰምቻለሁ። ህዝብን ከህዝብ የሚያጋጭ እኛ እናልፋለን። ነገር ግን ህዝብን ከህዝብ የኦሮሞን ህዝብ ልክ በአማራ ላይ ለማነሳሳት የሚደረጉ በመንግስት ደረጃ ኃላፊነት የጎደለው ነገር ነውና መታረም አለበት። የምክር ቤት አባላት ይህንን አዋጅ ማጽደቅ የለባቸው ሚሆኖ የሚጸጥ ከሆነ ይህ የአማራ ላይ እንዲፈጸም የታዘዘ ስነስርዓት ጥያቄ አለ። የጊዜ ካልሆነ በስተቀር በየተራ ለሁሉም የሚደርሰው ይሆናል። ስነስርዓት እጅግ በጣም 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 በሚያሳዝን ሁኔታ እንግዲህ ያው ሀሳባቸውን ሳይጨርሱም ቢሆን ብታስጨርሱኝ ጥሩ ነበር እያሉ እየተናገሩ ያው እንግዲህ ሀሳባቸው እዚህ ጋር እንዲቆም አድርገዋቸዋል። እጅግ በጣም በሚገርም ሁኔታ ግን ያነሷቸው ቤዚክ የሆኑ ለሀገሪቷ በጣም ወሳኝ ወሳኝ የሆኑ ጥያቄዎችን እና ማብራሪያዎችን ሰጥተዋል። በጣም ትክክለኛ የሆነ ነገር ነው እያቀረቡ ያለው። ያው እየተነሳባቸው ያለው ተቃውሞ ግን በጣም የሚገርምና እጅግ በጣም ለህዝብ ተወክለው ከገቡ እና ፓርላማ ውስጥ ከተቀመጡ ሰዎች የማይጠበቁ አይነት ነገር ነው። አንዳንዶቹ እንደውም ምንም የማይገናኝ ነገር ነው ሁላ ጥያቄዎቻቸውን ሲያቀርቡ የነበሩትን ስሰማቸው እሳቸው የሚናገሩትን ነገር ጋራ በሌላ መልኩ ለመውሰድ ካልሆነ በስተቀር እሳቸው የተናገሩት ነገር እኔ ምንም ያን ያህል እነሱ እንደሚሉት ያን ያህል ጊዜያዊ አዋጁ የወጣ ነገር አይደለም። ቤዚክ የሆኑ አስፈላጊ የሆኑ ችግሮቹ ለምን እንደሚፈጠሩ እንዴት እንደሚፈጠሩ ችግሮቹን ደግሞ እንዴት መፍታት እንዳለበት ነው እየተነገረ ያለው ከእሳቸው በኩል። ግን በጣም በሚገርም ሁኔታ መስማት ያልፈለግነው ነገር ሲሆን በቃ አንቀበልም የምንለው አይነት መልስ ነው ከምክር ቤት አባሎቹ የሚነሳ ወይም የሚመጣው ማለት ነው። እና እኔ በጣም ነው ያዘንኩት እጅግ በጣም ማለት ነው። ምክንያቱም በጦርነት የሚገኝ ነገር የለም፣ ከጦርነት የሚገኝ ነገር የለም ህዝብን ከመጨረስ ውጪ ማለት ነው። ህዝብን፣ ወጣትን፣ ለሀገር የሚጠቅም ሰርቶ ቤተሰቡን ሀገሩን የሚጠቅም ወጣት ነው የሚረግፈው በጦርነት ውስጥ። በጣም መጥፎ ነገር በዓለም ላይ ቢኖር ጦርነት ነው። ምክንያቱም ህይወትን ነው የሚበላው። ህይወትን፣ ሰውን፣ የሰውን ኃይል፣ የሰውን ቁጥር ነው የሚያጎለው የሚጨርሰው። በአጠቃላይ ሰውን ነው የሚበላው። የሀገርን ኢኮኖሚ ይበላል፣ የሀገርን ህዝብ ይበላል። እና እንደገና ለትውልድ ደግሞ በተለይ ደግሞ እርስ በርስ ሲሆን እጅግ በጣም መጥፎ ጠባሳ ጥሎ ነው የሚያልፈው። እና እንዴት አንድ አገር የአንድን ክልል ህዝብ በዚህ ልክ ይገላል ብለን ብናስብ በጣም መጥፎ ነገር ነው የሚሆነው። ለትውልድም ምንም የሚነገር ነገር አይደለም እንደዚህ ያለ ነገር። እና የተነሱት ነገሮች እጅግ በጣም ቤዚክ የሆኑ ወሳኝ የሆኑ እንደዚሁ መፍትሄውን ነበረ እየተናገሩ የነበረው። እጅግ በጣም በሚያሳዝን ሁኔታ እንግዲህ እንደሰማችሁት ባለው መልኩ ያው የሀሳብ አለመጨረስ አለ። ሊነገር የተፈለገው ሙሉ በሙሉ አልተነገረም፣ ግን ከሞላ ጎደል ያቀረቡት ነገር እጅግ በጣም ጥሩ ቤዚክ የሆነ ጥያቄ ነው። ሁላችንም እንግዲህ እንደሰማነው እንዳየነው ነው ሁሉ ነገር እየሆነ እየተከናወነ ያለው። በአይናችን የምናየውም ነገር አለ። ወደ ምድር ላይ ወረድ ስንል የሚታዩ ብዙ ነገሮች አሉ። እና አንዳንድ ጊዜ እውነትን መቀበል እውነትን መጋፈጥ ነው ለችግር መፍትሄ የሚያመጣው። እውነትን መሸሽ ወይም ደግሞ ከእውነት መራቅ ችግርን ሊፈታ አይችልም። በዚህ ምድር ላይ ምንም ነገር ለችግሩ መፍትሄ ሊያመጣ የሚችለው ያንን ችግር ሊፈጥር የቻለውን ነገር እውነቱን ሲቀበል ነው አንድ ሰውና እንግዲህ ለእግዚአብሔር መስጠት ነው። እግዚአብሔር እሱ በሚያቀዘቅዘው ያቀዝቅዘው ሁሉንም ብዙ ንጹሐኖች ከሚሞቱበት የጦርነት አውድማ እግዚአብሔር እንግዲህ ነጻ ያርግልን የኢትዮጵያ ምድር። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ይብዛ። የዛሬውን ቪዲዮ በዚያ በቃሁኝ። ቪዲዮን ከወደዳችሁ ላይክ በማድረግ ለሌሎች ሰዎች እንዲደርስ አድርጉልኝ እያልኩኝ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ጤና ይስጥልኝ።
ترجمة نانسي قنقر